ወረቀታ የስልክ አጀንዳችን አልፋለሁ የህዝብ ተወካዮች ምክር ቤት በ34ኛ መደበኛ ጉባኤው በጠቅላይ ሚኒስትሩ የቀረቡ ጮዎችን ሹመት ባብላጫ ድምጽ አጽድቋል ምክር ቤቱ ባካሄደው መደበኛ ስብሰባ የተከበሩ አቶ ገዱ አንዳርጋቸውን የውጭ ጉዳይ ሚኒስቴር ሚኒስትር የተከበሩ አቶ ለማ መገርሳን የሀገር መከላከያ ሚኒስቴር ሚኒስትርና የተከበሩ ኢንጂነር አይሻ መሐመድን የከተማ ልማትና ኮንስትራክሽን ሚኒስቴር ሚኒስትር አድርጎሽማል ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊያደርሰን ባልደረባችን አንዱ ዓለም መናን በቀጥታ የስልክ መስመራችን ላይ ይገኛል እንደምን ዋልክ አንዱ ዓለም እንደምን ዋልክ ኃይሉ መልካም በምክር ቤቱ የተነሱ ዋና ሐሳቦች ምን ናቸው ለተመልካቾች አድርሰልን አመሰግናለሁ እንግዲህ አምስተኛው የህዝብ ተወካዮች ምክር ቤት በ4ኛ አመት 34ኛ ስብሰባው ላይ ማለት ነው ቀደም ሲል የገለጽካቸውን ሶስት ሚኒስትሮች አጽድቋል አቶ ገዱ አንዳርጋቸውን በውጭ ጉዳይ ሚኒስትር አቶ ለማ መገርሳን ደግሞ በመከላከያ ሚኒስትርና ኢንጂነር አይሻ መሐመድ ደግሞ የከተማ ልማት ኮንስትራክሽን ሚኒስትር አድርጎ ነው የሾመው ማለት ነው ሶስቱ ላይ እንግዲህ የተለያዩ የህዝብ ተወካዮች ምክር ቤት የተለያዩ ጥያቄዎችን አንስተው ነበረ እነሱ ምንድነው ያሉት እነዚህ ሚኒስትሮች በምን ሁኔታ ነው በምን መስፈርት ነው ቶሎ ተነስተው ቶሎ ሹመት የሚደረገውና ይህ መጠን ይገባዋል ብለዋል የሶስቱን ሚኒስትሮች እጩዎች ያቀረቡት የመንግስት ተጠሪ ሚኒስተር ማለት ነው አቶ ጫላ ደሜ ደግሞ ለህዝብ ተወካዮች ምክር ቤት የቀረቡ ጥያቄዎችን እንደ ግባት ወስደናቸዋለን በሚል ምላሽ ሳይሰጡ አልፈዋቸዋል ማለት ነው የሶስቱም ሚኒስትሮች ሹመት ማለት ነው በአምስት ድምጽ ታቅቦና በአንድ ተቃውሞ ነው የጸደቀው ማለት ነው አቶ ገዱ አንዳርጋቸው እንግዲህ በአማራ ክልል የማስታወቂያ ቢሮ ኃላፊ ሆነው የሰሩ በምክትል ርዕሰ መስተዳደርነትና ባለፈው በቅርብ ጊዜ እስከምናስታውሰው ድረስ ማለት ነው በርዕሰ መስተዳደር ሆነው አገልግለዋል ማለት ነው አቶ ለማ መገርሳን ብንመለከት የኦሮሚያ ክልል ፖሊስ ኮሚሽነር የጸጥታ ቢሮ ኃላፊ ማለት ነው በዛ በኦሮሚያ ክልል የንግድና ኢንዱስትሪ ቢሮ ኃላፊ የጨፌ ኦሮሚያ አፈ ጉባኤ ሆነው የሰሩና አሁንም ደግሞ በርዕሰ መስተዳድርነት እየሰሩ የሚገኙ ከመሆኑ ጋር ተያይዞ ማለት ነው ማን ሊሾም ይችላል የሚለው በጉጉት ይጠበቃል አቶ ለማ መገርሳ አንደኛ ድግሪያቸውን በኢኮኖሚክስ ሁለተኛ ድግሪያቸውን በዓለም አቀፍ ግንኙነትና ሶስተኛ ድግሪያቸውን በሰላምና ደህንነት እየተከታተሉ የሚገኙ ሰው ናቸው ማለት ነው ኢንጂነር አይሻ መሐመድን በሚመለከት ግን ጠንከር ያለ ትችት ከምክር ቤቱም ተነስቷል የተለያዩ በቅርብ ጊዜያት አራት ሚኒስተር መስሪያ ቤቶችን ነው የቀያየሩት ማለት ነው ለምንድን ነው ይህ የሚሆነው በሚል እንግዲህ ትችት ተሰንዝሯል ማለት ነው አሁን የከተማና ልማት ኮንስትራክሽን ሚኒስተር ሆነው የተሾሙት ማለት ነው በእርግጥም አሁን ከኢንጂነር ከመሆናቸው ጋር ተያይዞ የአሁኑ መስሪያ ቤታቸው ግን ልክ ነው የሚል ሀሳብም ቀርቧል ማለት ነው ከስብሰባው በኋላ የተለያዩ የምክር ቤት አካላትና አባላትን ስለ ሹመቱ ጠይቂያቸው ነበረ እና እነሱ ምንድን ነው ያሉት በእርግጥ እነዚህ የሁለቱ ሚኒስትሮች ማለት ነው ለውጥ የሚመሩ ከመሆኑ ጋር ተያይዞ እና ረጅም የስራ ልምድ ያላቸው መሆኑ ጋር ተያይዞ ወደ ፌዴራል መጥተው መስራታቸው በእርግጥም ጥቅም አለው ሲሉ ነው የነገሩኝ ግን የኢንጂነር አሻ መሐመድ በአንድ አመት ጊዜ ውስጥ ሊባል በሚችል ሁኔታ አራት ሚኒስትር መስሪያ ቤቶችን መቀየራቸው እንደዚህ አይነት ነገሮች ሚኒስትር መስሪያ ቤቶችን ሳይላመዱ ገና የስራ ውጤታማነትን ሊቀንስ የሚችል ስለሆነ መንግስት እንዲህ አይነት ነገሮችን ሸዋሚው ማለት ነው በደንብ ሊያጤነው ይገባል ሲሉ ነው ሀሳባቸውን የነገሩኝ ማለት ነው አጠቃላይ የህዝብ ተወካዮች ምክር ቤት የ34ኛ መደበኛ ስብሰባው ይህን ይመስል ነበረ ኃይሉ ባልደረባችን አንዱ ዓለም መናን ከአዲስ አበባ በቀጥታ የስልክ መስመራችን ላይ ተገኝተህ ላደረስከን መረጃ እናመሰግናለን መልካም